ሰላም ኢትዮጵያውያን፣ ሰላም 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 እያልኩ ነኝ። እንዴት ናችሁ? ሰላም ናችሁ ወይ? እንዴት ይዟችኋል? ሰላም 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 የሀገር ልጆች፣ ተከስተናል። እስቲ ገባ ገባ በሉ። መልክቴ ሰው እንዲሰማልኝ ሼር ታደርጉልኝ አላችሁ። ሼር በማድረግ ተባበሩ። ድምፅ የሚሰማ ከሆነ ደግሞ ይሰማል አይሰማም ጻፉ። ሰላም ነው ሻምበል። ዋው ኢትስ ጉድ። ድምፄ ይሰማል? ጥሩ ይሰማል ድምፄ? እንኳን ደህና መጣ። ድምፄ ይሰማል? ይሰማል። ኢትስ ጉድ ኢትስ ጉድ ኢትስ ጉድ ኢትስ ጉድ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስለሰጣችሁ ይመልስ። በአንዴ ሰው ተጠቀለቀ። ሰው በጣም ናፍቆኛል ማለት ነው። ዋው መጥፋት አልነበረብኝም። ለረጅም ጊዜ ጠፍቻለሁ። አይ ነው አንደኛ ነገር በፌስቡክ ያው አግተው ነበር። እግዚአብሔር ረድቶኝ ፌስቡክም ተለቋል። ለረጅም ጊዜ ታግዶ ነበር። ላይ ቪዲዮ አልጋው ነበር እና ያው ሲመጣ ወደ እናንተ ወደ ወዳጅ ይመጣል እና ወደ ወዳጅ ደግሞ ዝም ብሎ አይወጣም። ቁም ነገር ተይዞ ጨዋታ ተይዞ እንጂ ሰው ዝም ብዬ በሰበር ዜና እያልኩ ሰው አላስደነግጥም። እና እንድንጨዋወት እንድናወራ ዛሬ የመረጥኩት አርዕስት የሰራዊታችን ውለታ በሚል ነው። እንግዲህ ሲተመን የኢትዮጵያ ሰራዊት ትግራይ የነበረው ውለታው ሲተመን አይተመንም። ተመን የለውም። የሰው ልጅ ትልቁ ነገር ህይወቱን ነው የሚሰጠው። ግን በዛ አንጻር ነው ሲተመን። ያው ተመን ትላለለው ነገር ግን ይሄን ያህል ብላ ተመነው። ሰው ህይወቱን ከመስጠት ውጪ ምንም ነገር የለም። ከዛ ላይ ልተመነው አትችልም። እና በዛ ጉዳይ ላይ ትንሽ ማለት ፈልግኩ ስለ ሰራዊቱ። በዛ ጉዳይ ነው የተከሰትኩት። ሀሳቤን ሰው እንዲሰማ፣ ሰዎች እንዲያዩልኝ፣ መልእክቴ ሰው ጋር እንዲደርስ ሼር አድርጉልኝ። ሰሞኑን ይገባኛል በጣም ጥሩ ስሜት ውስጥ የለንም። አጠቃላይ ሁሉ ኢትዮጵያውያን ብዙ ሰዎች ተስፋ ቆርጠዋል። ብዙ ሰዎች ተበሳጭተዋል። ብዙ ነገር ሆኗል እና ሰው አንዳንዱ ተስፋ የቆረጠበት ነገር ደግሞ ያው ሰው ላይ ሊያጋባ ይፈልጋል። አንዳንድ ጓደኞች ወዳጆች ተስፋ ቆርጠው እኔም ተስፋ ቆርጦ ተስፋ ሊያስቆርጠው ይፈልጋል። ግን ዛሬም ነገም በኢትዮጵያዊነት ተስፋ አልቆርጥም። ምክንያቱም ኢትዮጵያዊነት ይወድቃል። ኢትዮጵያዊነት ይወድቃል፣ ግን ኢትዮጵያዊነት ይነሳል። ኢትዮጵያዊነት አሸናፊ ነው። ኢትዮጵያዊነት ያሸንፋል። ምክንያቱም እውነት ከኢትዮጵያውያኖች ጋር ስላለ። አሁን ቀጣይ ምላችሁ ነገር ምንድን ነው? የኢትዮጵያ ሰራዊት ስለማታውቁት አይደለም። እኔ ወታደር ስለሆንኩኝ በአሁኑ ሰራዊት ባለው በኢትዮጵያ መከላከያ ሰራዊት እና ድሮ በእኛ በኢትዮጵያ ቀድሞ ሰራዊት የደረሰብን በኤርትራ እና በትግራይ ተማሳይ ታሪክ ነው። ተማሳይ ነገር የደረሰብን ድሮም በቀድሞ ሰራዊት ውስጥ እርሻ ይሰበሰባል፣ አረም ይተከላል፣ ማነው አረም ይነቀላል፣ ብዙ ያደርጋል ነበር። ኤርትራ የነበረ ሰራዊትም ትግራይ የነበረ ሰራዊት መሰረተ ትምህርት ያስተምራል፣ ብዙ ነገር ድልድይ ይጠግን ነበር። እነሱ ድልድይ ያፈርሳሉ፣ ፋብሪካ። ይሄ ሻዕቢያ ጋም ህወሓት ጋም የነበረ ችግር በትግራይና በኤርትራ ውስጥ ሰራዊቱ ማንም ያልተረዳለት ማንም ያልገባው ኢትዮጵያውያን ዛሬ እንኳ ብዙ ኢትዮጵያውያን በርቶለታል። እና ያ ኢትዮጵያ ቀድሞ ሰራዊት የደረሰበት የነበረ ጥቃት ዛሬም በዚህኛው ሰራዊት በዚህ በአዲሱ ኢትዮጵያ መከላከያ ሰራዊት ወይም አሁን ባለው ኢትዮጵያ መከላከያ ሰራዊት ላይ ደርሷል። እና ያ ኢትዮጵያ ቀድሞ ሰራዊት ትናንትና ጽፌ ነበር። ጓደኞቻችን ህይወት ከፍለው መስዋዕትነት ከፍለው ግንባር ላይ ሲዋደቁ አልጌና አፋቤት እኔ ያው ብዙ ጊዜ ኤርትራ ነበርኩኝ እና ሲሰዉ ከወደቁ በኋላ ስንቀብራቸው ኪሶቻቸው ውስጥ ጽሁፍ ነበር። ይሄ እኔም ነበረኝ ብዙዎቻችን ነበር ስንሰዋ። በቃ ድንገት አለ ሁሉ ሰው ይጽፋል። ይሄ ታዞ አይደለም ተገዶ አይደለም። እያንዳንዱ ሰራዊት ይጽፍ ነበር። ምን ብለው ይጽፉ ነበር? ዛሬ ለእናት ሀገር ለኢትዮጵያ ከጠላቶቼ ጋር ወይ ከገንጣይ አስገንጣይ በደጋ ስዋጋ ለኢትዮጵያ ለእናት ሀገር መስዋዕትነት ህይወት ከፍያለሁ የኑዛዜ ቃል ነው እንግዲህ። እና ኪሴ ውስጥ ያለው 70 ብር 40 ብር እንግዲያ ወይ ሲጋራ ጭስ ይሆናል ወይ ለቤተሰብ ረቶ ይሆናል አንዳንድ ነገር በቃ ከኪሱ የምትቀረው ገንዘብ። አንዳንድ ደግሞ እዛ በረሃ ስላለ ብዙ ብር ኪሱ 300 400 ብር የሶስት የአራት ወር ደሞዝ ደሞዛችን ደግሞ 90 ብር ነው። እና ያን ገንዘብ ይላሉ እዛ ኤርትራ ውስጥ ፋብሪካዎች ብዙ ተቃጥሎ ነበር በሻዕቢያና በጃፋ ጊዜ። እና ለፋብሪካ መጠገኛ
ትግራይ ውስጥ ብዙ ድርቅ ችግር ነበር። ለትግራይ ወገኖቻችን ድርቅ ተጎዱ። ለመሰረተ ትምህርት ይባል ዘመቻ ነበር። ለመሰረተ ትምህርት ዘመቻ፣ ለምርት እድገት ዘመቻ፣ ለቀከኮ ዘመቻ መሳካት ያ ሰራዊት ከኪሱ የሚወጣ የንዛዜ እንደዛ ምን ነበር ያን ያለ ግን የትግራይና የኤርትራ ህዝብ ያው የሰራዊቱን እንትን አልተረዳም። ይሄ ስል ስለ መንግስት አንደም ያወራሉት ልንገራችሁ ግልጽ ቋንቋ ስለወታደሩ ነው እንጂ ስለነበረው ስለደርግ ስርዓት መልካምነት ስለደርጋለም የሰበኳቸው አላችሁ። አሁን ስለዛ ሰራዊት ያ ሰራዊት ከኢትዮጵያ አብራክ የተገኘ ሰራዊት ሲከፍለ የነበረው መስዋዕትነት ዛሬም በዚህ ሰራዊት ያተደገምላችሁ ፈልጌ ነው። በዛን ጊዜ ደግሞ ጥፋት የሚያጠፉ ወታደሮች ነበሩ። ሰላማዊ ሰው የሚገሉ እንደዚህ አንዳንድ ጥፋት የሚያጠፉ ሰዎች ነበሩ። እርምጃ ይወሰድባቸው ነበር። እርምጃ እኛ ፊት ጓደኞቻችን በጥይት ይረሸኑ ነበር። በሰላማዊ ሰው ላይ አደጋ ደረሰ። ንብረት ይሁን ነገር የሰረቀ ይሁን ምን ሁሌ ባለጌ አለ። በየትኛው ቦታ ውስጥ እንኳን ይሄ በኢትዮጵያ ሰራዊት ውስጥ ይሄ ፕሮፌሽናል በቃ ትልቁ ሰራዊት የሚባል የአሜሪካ ሰራዊትም አፍጋኒስታን ገብቶ ኢራን ገብቶ ችግር ሲፈጠር ከመሃል ላይ ብዙዎች ፍርድ ቤት ቀርቧል። እና እንደዚህ አይነት ነገር በደርግ ጊዜ ውስጥ የነበሩ ወታደሮች በሞት ይቀጡ ነበር። በዚህ በብልጽግና ጊዜ አሁን በተደረገው በህግ ማስከበር ዘመቻ ውስጥ ጥፋት ያጠፉ ወታደሮች አቃቤ ክስ መስርቶባቸዋል። ጠቅላይ ሚኒስትሩ ፍርድ ቤት ቀርበው በህግ ቁጥጥር ናቸው ብሏል። ህግ እርምጃ የተወሰደባቸው ግን አጠቃላይ እንደ ሰራዊት ግን የትግራይ ህዝብ ጠላት አይደለም። አጠቃላይ የኢትዮጵያ ቀድሞ ሰራዊት ግን የማንም የኤርትራም የትግራይ ህዝብ ጠላት አይደለም። ሰራዊት የህዝብ ጠላት አይደለም። ምክንያቱም ከህዝብ አብራክ የተገኘ ሰራዊት ነው። እኔ ወታደር ስለሆንኩ ነው የማውቀው። እኔ መረጃ አያስፈልገኝም ከሰው አሁን እንደሰምቼ ማለም ነው። እኔ ሰራዊት አውቃለሁ። ሰራዊት እኛ ካምፓችን ውስጥ አሳዳጊ ያጡ ቤተሰቦች አባቶቻቸው በቃ ህጻናቶች ተስፈኛ የሚባል በየካምፑ አለ። ይሄ ተስፈኛ እንግዲህ ከመሀል ሀገር ይዘነው ይሄዳል። ከአዲስ አበባ ወይ ከጎንደር ወይ ከወለጋ ወይ ከሌላ ቦታ ይዘነው ይሄ አይደለም። ተስፈኛ ትግራይ ውስጥ የነበሩ ተስፈኞች፣ ኤርትራ ውስጥ የነበሩ ተስፈኛ ሲሰሩ የነበሩ በተለያየ ምክንያት በተለያየ ችግር ቤተሰቦች የተጎዱባቸው ወታደሩ እንደ ልጁ ሀቅ እስክንዛረ እንደ ልጁ ነበር የሚያሳድግ ተስፈኛ ብሎ ያን ሁሉ አሁንም በትግራይ ውስጥ የነበረው የሰሜን ጦር ውስጥ እንደነገርኳችሁ ነው። ህግ በማስከበር ዘመቻ ውስጥ ችግር የፈጠሩ ሰዎች ለህግ ተጠይቀዋል። በህግ ፍርድ ቤት ቀርቧል። አዎ ይሄ የዛን ጊዜም ሲፈጸም እኔም ካወገዝኩት ኢትዮጵያን አንዱ ነኝ። ብዙም ኢትዮጵያኖች አውግዘዋል። ጠቅላይ ሚኒስትር ብሏቸው አቃቤ ህግ ብለው ክስ መስርቷል። ጥፋት ባጠፉት ግን እንደ ሰራዊት ኢትዮጵያ ሰሜን መከላከያ ሰራዊት ግን እንደሰራው እንደ እጁ ግን አልተከፈለው። ይሄ ሰራዊት አረም እያረመ ይሄ ሰራዊት አውድማ እህል እየወቃ ይሄ ሰራዊት ትምህርት ቤት እየገነባ ይሄ ሰራዊት አንበጣ እየተከላከለ ይሄ ሰራዊት ለትግራይ ህዝብ ከገንዘቡ ከሚያገኘው ገቢ ችግረኞችን እየረዳ አቅመ ደካማ ሽማግሌ እየረዳ አገልግሏል። ይሄ ሰራዊት ትግራይ ነፃ ሲያወጣ ህዝቡ በፍርሃትም ይበለው በምን በለው አቀበል አላደረገም። ይሄ እውነት ነው የምናገው፣ ምክንያቱም እውነት ነው ነፃ የሚያወጣው። ይሄንን ሰራዊት መጀመሪያ በገዛ መሀሉ ባሉት የህወሓት ባንዳዎች በመሀሉ በሰራዊት በተሰገሰቡ እና በልዩ ትግራይ ልዩ ኃይል ይሄ ሰራዊት ሲመታ ድምፅ ያሰማነው ሰዎች ጥቂቶች ነን። ድምፅ ያሰማነው ከትግራይ የምንወለድ ሰዎች በጣም ጥቂቶች ነን። ግን የናሏ ድምፅ ጎልቶ ወጣ። ሰራዊቱን እንደ በደለኛ፣ ሰራዊቱን እንደ ግፈኛ፣ ሰራዊቱን እንደ ወራሪ ቆጠሩት። ሰራዊቱ ምን ሊያደርግ ነው? 28 ዓመት የተቀመጠ ሰራዊት እዛ ትግራይን ስጠብቅ የነበረ ሰራዊት እኮ ነው። በተኛ ቤት ያረደው፣ በተኛ ቤት የተገደለው፣ የግድፍ የተፈጸመበት ያንን ሳታወግዙ ነው እንዲሆንናል እንዲዋል። ያንን መቼ አንድ ማን ያወገዙ? ይህ ሁሉ ሜዳ ላይ የወታ ምትንከባለል ዲያስፖራ በለው ምን በለው ምን አንድ ነገር እኔ ይወላችሁ በትግራይ ህዝብ በደል ሲፈጸም ግፍ ሲፈጸም አውግዣለሁ። ሳወግዝ ግን መጀመሪያውንም ህወሓት በመላ ኢትዮጵያ ሲያወግዝ ብቻዬን ሳወግዝ ከዚች ከተማ እኳ ከምኖርባት በርሚንግሃም ባንዲራ ለብሼ ጎንደርና ባህርዳር ላይ አምቦ ላይ ሰዎች ሲገደሉ ኡብዬ ሰላማዊ ሰልፍ ስወጣ እያንዳንድ እዚህ ከተማ ውስጥ ያለህም ሆንክ ሌላ ቦታም ያለሁን ሁሉ ትስቅብኝ ነበር። ዋጋን ትከፍላ ታገኛለሱ ነበር። ግን እኔ ዛሬ ለሚመጣው መከራ ታይቶኝ ነው ዛሬ ችግር ይመጣል ተው እያልኩኝ ከድሮም ጀምሮ ጮሆ ነበር። ግን አሰሙ እዝን የብልኩም ኣሕዋትና ኣይትሰምዑን ኢኹም ዝግበር ዘሎ ግፍኢ በደሲ ግደፉ ንበሎም ቅድሚ 5-6 ዓመት ሰልፊ ወፅኦ ወይ ክብል ከለኹ ከም ዓሻ ገይርኩም ግደፉ እዚ ግፍዒ እዚ ደማቅ እዩ ተው አልናቸው። ግን ዛሬ ይኸው ህዝባችን እዚሁ መከራ አደረጋችሁት። አሁን ደግሞ ጭራሽ ይባስ ብሎ ይኸው እንግዲህ አሁን ችግሩ እኮ እንገነጣለን አገር ነዋለን ምናምን ትላላችሁ። አሁን ችግሩ እኔ እናንተ እንደዛ ላችሁ አልፈራም። ግን ኢትዮጵያውያን ግን አብዛኞች አላችሁ አሁን በቃ ሂዱ እያሉ ነው እያሉ ኢትዮጵያኖች። ምክንያቱም እጃችን ይሄ ከሆነ
ምክንያቱም ተግባራችን ይሄ ከሆነ ሰራዊታችን እንደምታርጉት ከሆነ ብለው ይሄው ትግራይ ለቆላችሁ ወጣ። ትግራይ የኢትዮጵያ ሰራዊት በዚህ አጋጣሚ የምገጸው ከትግራይ ሲወጣ ሰራዊቱ በሽንፈት አልወጣ። ይሄ ማንንም እንዲያቀው ያፈልጋል። ትክክል ነው። በጦርነት ጊዜ ውስጥ መማረክ መማረክ መቁሰል መግደል ያለን ወታደር ይሄን አውቆ ነው ወታደር ሲገባ ይሰዋል ይማርካል ይማረካል ይገርላል በቃ ይቆሳል። ከዚህ ውጭም ሊያ ሳይንስ የለም በቃ ሌላ ነገር የለም። ይሄን አይቶ ነው የገባው። በጥላት ጅል ወድቅ ይችላል ግን በጥላት ጅል ወድቀማ ተሸነማ አይደለም። በተረፈ ህዋት እንደፈከረው ግን የጦር አብዛኛው የጦር መሳሪያ ይኸው አፋር ተጓጉዞ ገብቷል። አብዛኛው ወደ አማራ ክልል ገብቷል። መካናይዝቹ ምን ግጋቀኝ ነበር ሁሉ ነው ወጣ። ተነቃቀ ተንቀሳቀሶ በደንብ ነው ወጣው በሰላማዊ መንገድ። ግን የሚያሳፍረው ከህዋት በላይ ኢትዮጵያውያን የሚሉ ሚዲያዎች አንዱ የሚያሳፍረው ነውር ኢትዮጵያውያን የሚሉ ሚዲያዎች ይሄ ሰራዊት ተሸንፏል ኢትዮጵያ ተሸንፎ ነው ወጣ የሚሉ ኢትዮጵያውያን የሚሉ ስለናንተ ግን አፍራለሁ ስለናንተ አዝናለሁ። ጠቅላይ ሚኒስትር አብይ አህመድን መጥላት ይችላል። ጠቅላይ ሚኒስትር መንግስትን ግልጽግና መጥላት ይችላል መጥቻለ። ግን ይሄንን ሰራዊት አፍን ሞልተህ ከኢትዮጵያ ህዝብ አብራክ የተገኘ ሰራዊት በደሙ የዋጃትን ሀገር በደሙ የጠባቃትን ሀገር በህወሓት ወንበር ተሸንፋ ብለህ ስታወጣ ከህወሓት እኩል ስታወራ ግን በዚህ አሳፈረህ። መጨፈር ህወሓት ጋር ተለመደ ነው። ከበሮ መደለቅ ክራር ይዞ ለሌሌ ማለት ይሄ እዚህ ሁሉ ጥዩ በነ ቢቢሲም ሲጽፉ መንዚዑ እንት አበይ መንዚዑ ምንዛዓዲ ተርሉ ኮይ ምስ ብሬኑ ምስ መዳፍዑ ምስ ቢኤኑ ምስ ታንኩ ገሊኦም ናብ ዓፋር ገሊኦም ናብ ጎል ከም ከመዲ ምስዓ እንዴት ነው መሸነፍ እስቲ ያሳዩኝ። ምናልባት አንድ ቢኤም ሁለት ቢኤም አንድ ታንክ አንድ መድፍ ተበላሽቶም ሊሆን በተለያየ መንገድ ታገኝቻለ። ግን መካናይዝድ ጦር ከነሙሉ ትጥቁ ከነሙሉ አቅሙ ከነሙሉ ሰራዊቱ ወጥቷል። ግራና ቀኝ ወጥቷል ሰራዊቱ። የኢትዮጵያ መንግስት ደግሞ ያደረገው እርምጃ ትክክል ነው። በርግጥ ውሃትን የሚቃወሙ ልጆች ብዙ ታጋዮች እዛ ቦታ መቅረታቸው ቅሬታቋ ቢሰማኝ ግን መንግስት የወሰደው እርምጃ ግን ትክክል ነው። አዎ ትክክል ነው። መንግስት ጥሩ ያደረገው ትግራይ መልቀቅ ነበርበት። አዎ ትግራይ ያዘውን ይመጣ ምርጫው አሁን የትግራይ ህዝብ ነው። ምርጫው አሁን የሌላው ኢትዮጵያ ነው። አሁን ምርጫው የኢትዮጵያ መከላከያ ጉዳይ አይደለም። አዎ ትግራይ ኢትዮጵያ አካል ናት ምንም ጥርጥር የለውም። ግን ህዝቡ የጽሞና ጊዜ፣ ህዝቡ የማየት ጊዜ፣ ህዝቡ እነዚህ 27 ዓመት አገር ሲገዙ 27 ዓመት ኢትዮጵያን መላ ሀገር ሲገዙ ይሄንን ህዝብ የተሻለ ኑሮ ያልሰጡት ከእርዳታ ያለ ወደ 1 ሚሊዮን ስንት ነጥብ ህዝብ በእርዳታ የሚኖር ህዝብ ከዛ ሁሉ መከራ ያላቀቁት ህዝብ ህወሓትን ከመረጠ እውነት ህወሓት ይሻለኛል ካለ ምርጫው ይሄው እፊቷል። ግን ይሄ ኢትዮጵያውያኖች ይሄ ሐሳብ የኢትዮጵያ መንግስት ይሄን ሐሳብ አራምዷል። በዚህ በመሃል ላይ ግን ሌሎች ኢትዮጵያውያን ልታውቁት የሚገባው ነገር ሌሎችም አስረግጬ የምነግራችሁ ዛሬም ኢትዮጵያ ወይ ከአሞት ዛሬም ኢትዮጵያ ወይ ሞት የሚሉ የትግራይ ተወላጆች ኢትዮጵያውያን አሉ። እንደው በዚህ አጋጣሚ ማስተላለፈው ጥሪ ከዚህ ከሰራዊቱ ጋር የወጣችሁ ጓደኞች የማላችሁ በጣም የምወዳችሁ ማከብራችሁ እሳት የላሳችሁ በጣም ልብ ይወድቆ ነበር እዛ ያቀራችሁ መስሎኝ እንዴት እንደወጣችሁ ትናንት ፌስቡክ ጽፌያለሁ። እሱን ያወጣችሁም ሰው ይዟችሁ የወጣ ሰው አመስግኛለሁ። እና አሁን ትግሉ አረና ነኝ ተው ይሄ ሳወት ባይቶና ምናምን እነሱ አይደመሩም እነሱ ጁንታዎች ናቸው። ይሄ ገንጣይ አስገንጣይ አሁን ከእንግዲህ በኋላ ትግሉ ገንጣይ አስገንጣይ ወንበዴና ኢትዮጵያ ወይም ሞት በሚሉ ኢትዮጵያውያን የተጋሩ ነው ትግሉ። ይሄንን አሁን የዶክተር አረጋዊ በርሄ ፓርቲ ነኝ የብልጽግና ፓርቲ ነኝ የትግራይ ምን እንቅስቃሴ ነኝ ምናምን ባነገር የለም ትቆማለህ። አሁን ኢትዮጵያ ወይ ከአሞት የሚሉ ኢትዮጵያውያን ተጋሩና ሀገር እንገነጣለን ከሚል ወንበዴ ጋር ነው ትግሉ። አዎ ሌላው ተመልካች ነው ሌላው ኢትዮጵያዊ እነዚህን ማገዝ እነዚህን መደገፍ አዎ ይሄን ነው። ምክንያቱም ምርጫ ወንበዴ ከሆነ ምርጫ ሽፍታ ከሆነ የኢትዮጵያ ህዝብ ይወላጅ አንድ ቁርጥ ነገር ልንገራችሁ በትግራይ ምን እናገራለሁ ተጋሩ በማርያም ጀማል እናገራለሁ
አንድ ቁርጥ ነገር ልንገራችሁ ኢትዮጵያን ወንድም ተጋሩ ወንድሞቼ የኢትዮጵያ ህዝብ ዳግም ትግራይ ሄዶ የሚሞትበት ትግራይ ሄዶ የሚቆስልበት ሌላው ኢትዮጵያ ማለት ነው የሚቆስልበት ሰራዊት ምክንያት የለም ህዋሃትን ከመረጠ የትግራይ ህዝብ ህዋሃት ይሻለኛል ካለ ህዋሃት ያኖረኛል ህዋሃት ጋር ነው የሚሆነው ካለ ምርጫው እሱ ነው ያስብበት አዎ ግን ኢትዮጵያ ወይ ሞት የሚሉ ተጋሩ ኢትዮጵያን እንዳል ደሞ ሊሰመርበት ይገባል ከእንግዲህ እንቅስቃሴው ኢትዮጵያ ወይ ከሞት ትግራይን ግን ጽና አብቱሉ አይኖ ልይነቱ አሁን ዛሬ ውጭ ያለ ትግራዋይ በዝም ደሞ በዝም ተምትዋጡ ማአት ናችሁ ሱ ትሉ ካለኩ ማአት ማአት ተጋሩ ዝም የምትሉ እዚህ ከተማ ቆማቃችሁ ወይ ከጁንታል ወገናችሁ ወይ ከኢትዮጵያ መንግስት ጋር ወገናችሁ ወይ ከኢትዮጵያ መንጋል ወገናችሁ ዝም ታላችሁ አሁን ዝምታ አይደለም አሁን ቁርጥ ነው ሁለት መስመር ነው ያለው አሁን አረና ፓርቲ ነው ምናምን ደምሒት ነው ነው አሁን ሁለት ምርጫ አለ ኢትዮጵያ ወይ ሞት የሚሉ ኢትዮጵያውያኖችና ወንበዴ ሀገር ገጣለን ካሉ ወንበዴዎች ጋር ይሄ ነው ትግሉ ከሁለት አንዱ መምረጥ ዝም ያላችሁ ተጋሩ ምርጫ ነው ይሄ ነው መሆን ያለበት እንጂ ከእንግዲህ ሽሩሩሩሩ የለም እንዴ ይሄ ሰራዊት እኮ በጣም ይገርመኛል በእውነት በጣም ይገርመኛል በጣም ይሄ ኢትዮጵያ ሰራዊት እኮ ትግራይ ውስጥ የነበረ ሰራዊት ደሞዙ ያንድ ወታደር 1500 ብር መሰለኝ 1500 ብር ግን ሲዋጋ የነበረው ግን 4500 ደሞዝ እየተቀበላቸው በራከ ሸፈቶ ወንበዴዎች ጋር ነው የመንግስት ደሞዝ እየተቀበሉ ይሄ መምህር መሐሪ ይባሏቸው ፕሮፌሰር መረሳዶ ፕሮፌሰር ክንድያዶ ምናምን ይሄ ሁሉ የተማረ የመንግስት ሰራተኛ ለ8 ወር መንግስት ደሞዝ እየከፈላቸው ግን ሽፍታዎች ናቸው ጠመንጃ ጁንታ ሆነው ከማን ጋር ይዋጋሉ 1500 ብር ከሚበላው ወታደር ከመንግስት ጋር እንዴ ይሄ ወታደር ምን ያለበት በ1500 ብር መንግስት ከሚከፈላቸው 78000 ብር ሽፍታ ጋር የሚዋጋው ለምን ይዋጋል እነሱ ነው አም ስትሬስ ዋይ እንዴ ለምን ተብሎ እስከ ሰው ሽህን 5000 ዝቆበለው ወታደርና ኢትዮጵያ ሲ 4000 5000 ዝቆበለው ምስ ጁንታ ሸፋት ነው ይታይዋጋል ጥራት ልጓት እንኳን ለቆጣ ናው ምርጫው ትግራይ ህዝብ ነው አው ምርጫው የትግራይ ህዝብ ነው በዚህ አጋጣሚ ለወዳጆቼ የፌስቡክ ጓደኞቼ ለብዙ ፔጅ ለምትከተሉት ኢትዮጵያውያን ከመቶ ሺህ በላይ የፌስቡክ እኔ ተከታይ አለ ይሄ ተከታይ ማለት ጓደኞቼ ነው ማለት ወዳጆቼ አንዳንዱ ጁንታ ብትሆኑም በቃ ኢትዮጵያ ነው ጎነቼ ኤርትራንም ያላችሁ ብዙ እኔ ተከታይ አለኝ እኔ ክርስቶስ ተከታይ ነኝ እኔ ተከታይ ሰው አላስከትልም ግን ጓደኞቼ የፌስቡክ ጓደኞቼ ያ ፎሎ ነው የሚለው ፌስቡክ ይገባኛል ግን ጓደኞቼን እንመላችሁ እና ለጓደኞቼ እንመላችሁ ነገር ምንድነው ከትላንት ጀምሮ ብዙ ሰዎች ተስፋ ቆርጣችሁ ትግራይን ታይዱ ምናምን ታላችሁ እኔ ድሮ እስከዛሬ ተከራከረሁ እስካሁን ቀን ድረስ በፍጹም ትግራይና እንትን ህዋት አንድ አይደለም አትሳደው ይልኩ ከነሱ ይምተሾ ከማሰው ጋር ተጨቃጨቀሉ ካም በፊት ከንግዲ ግን እስከ ቅርብ ጊዜ ድረስ እንጂ anyway ስማጣሰ እንትን ብያለሁ በኮሜንት እንደዚህ ደክም ያለው አሁን ከንግዲ እኔ እምላችሁ ከንግዲ እምላችሁ ተስፋ ቆርጣችሁ ሰዎች ተስፋ መቆረጥ መርታችሁ የተጠበቀ ነው በትግራይ ጉዳይ ግን እኔን ተስፋ ለማስቆረጥ አትሞክሩ እኔን ተስፋ አልቆርጥም እንደ ቆርጣችሁ እንድታውቁ ፈልጋ አሁን አንድ አንድ በኮሜንት እኔና በሰጨት ይበቃ ድሮም ትግራይ ካንተ እኔ እንደፈለክበት እኔ ትግራይ ኢትዮጵያዊ ነኝ እንደፈለክ ብትት ዛሬም ትላንትና በቆንኩበት ዓለም ማልናወጥ ኢትዮጵያ ቀኖ ስራው ይታባልኝ ዛሬም ኢትዮጵያ ወይ ወጥ ከሚሉ የትግራይ ልጆች ጋር ጎን ቆሜ ስለ ትግራይ ኢትዮጵያውነት መታገሰው ነው ምርጫ ወንበጅ አይደለም ምርጫ ኢትዮጵያ ነው አው ከትግራይ ወይነት ይልቅ ኢትዮጵያውነት የገዘፈብኝ ሰው ነኝ አቃ ኢትዮጵያውነት እኔ ቃላትም የለኝ በምን ቃል እኔ በቃ እንዲህ አናቴ ላይ እንዲህ ኢትዮጵያውነት ተሸክመ የምዞር ሰው ነኝ በቃ ኢትዮጵያ ለኔ ትልቅ ናት ክብሬ ናት ኢትዮጵያ ማለት ሰው ነው ትክክል ነው አንደርሰው እንደ ኢትዮጵያ ታለ ኢትዮጵያ ሰው የሞተ ሰው ለሞቱ መንስኤው ማን ነው እኔ ከዋ ደጋፈጅ ጋር ለትግራይ ህዝብ ሞት ለትግራይ ህዝብ ስደት ለትግራይ ህዝብ መራብ ለትግራይ ህዝብ ድርቅ ለትግራይ ህዝብ ሁሉ ችግር መንስኤው ምንድነው መንስኤው ሳላወቃችሁ ልድናችሁ መንስኤው ቲፒኤልኤፍ ነው ደርግን ትግራይ ውስጥ ለጦርነት የጋበዘው ካምፕት ይያሉ ደርግን ንደርግ ጋብዙ ጸውዖ አብ ትግራይ ንኩናት ህዋት ህወሓት ደርግን ጋብዞ ትግራይ ውስጥ ብልጽግናን ሰራዊቱ የኢትዮጵያ መከላከያን በመጋበዝ የብልጽግና መንግስትን የጋበዘው ህወሓት ሁሉ ጊዜ ጦርነት እየሳበ ትግራይን እንትን ያደርጋል ይሞግታል ሶሪ ይጋብዛል እዚህ ቋቁ ቆይ ሼር ወደጆች ሼር አድርጉልኝ ይሄን ሐሳብ ይስማልኝ እስከዛሬ ድረስ
ትግራይ ውስጥ ትግራይ ለመውረር ትግራይን ለመዝረፍ ትግራይን ለማውደም የዘመተ ሰራዊት በደርግ ጊዜም ህወሓት ጋብዞት ና ብሎ ና እንዋጋ ብሎ ትግራይ በማዕከላዊ መንግስት ላይ አመጾ ደርግ ወዴት እንደሚሄድ ሳይታወቅ ገና አቤቱ እንደፈነዳ ትግራይ ውስጥ ጦርነት እንዲኖር የቀሰቀሰ የትግራይ ህዝብን ለጦርነት ኑ ብሎ ደርግን የጋበዘ ህወሓት ነው። የአሁኑ መንግስትንም በህወሓት ግብዣ ነው። ሁሉ የትግራይ ህዝብ መከራ የሚያበቃው የትግራይ ህዝብ ጦርነት፣ የትግራይ ህዝብ ችግር፣ የትግራይ ህዝብ በቃ ትግራይ በእኩልነት የምትኖር ምርጫዋ ከሆነ ትግራይ እንደማንኛውም ኢትዮጵያዊ እኩል ሆና በኢትዮጵያዊነት መቀጠል የምትችለው ህወሓት የሚባል ካንሰርን ቆርጣ ስታወጣ ብቻ ነው። አሁን ሁለት ምርጫ ነው ያለው። ጨው ለራስ ስትል ጣፍጥ፣ ንባዕልካ ክትብል ጣዕ ህወሓት ዝበሃል እንተይዘይ ኣሊኻ ትግራይ እንደ ሃገር ብትቆምም ከኢትዮጵያ ጋር ብትቀጥልም ብትገነጠልም ትግራይ ኣትድንም ህወሓት የሚባል ካንሰር እስከተሸከመኝ ድረስ አሁን አንዳንድ ሰው የሚበሉት የለም ጠጥዋል። እኔ ስለሚበላ ስለሚጠጣ አይደለም የምትሉ ታጣላችሁ። ግን ህወሓት የሚባል ካንሰር በሽታ ተሸክማ ትግራይ ልድን አትችልም። ይህንን ካንሰር ቆርጣ መጣል አለባት። ትግራይ የምትድነው ህወሓትን ከስሯ በመጣል ብቻ ነው። ሌላ መድኃኒት የላትም። ሌላ መጠቆም የለ። ሻዕቢያ ዶ ህወሓት ዶ እንታይ ዶ ግዛዕ ዶ ደርግ ዶ እንታይ ምናምን ኖ ትግራይ ችግሯ ራሷ ናት። በዋስጧ ያለው ህወሓት ነው። ይሄንን ብቻ ስታይ ነው ትግራይ ውስጧ ስታይ ነው ምድነው ባጭር አማርኛ ቋንቋ ትግራይ የምትድነው ራሷን ስታይ ነው። ትግራይ የምትድነው ትግራይ የምትነሳው ትግራይ እንደ ሀገር የምትበሉት እንደ ከኢትዮጵያ ጋር ለመቀጠል በሉት እንደው ከምንም ከማ ትግራይ እንዲህ በአራት እግሯ ተክላ በሰላም የምትኖረው ህወሓትን አውጣ ስጥል ብቻ ነው። ህወሓት የሚባል የብዙ ህዝቦች የብዙ ህዝብ ጠላት አለ። ፍጹም ለህወሓት የማይተኙ ብዙዎች ናቸው። ብዙዎች ሚሊዮኖች አሁን ጌታቸው ረዳ ቀላል መስሎታል። ወደ አስመራ ወደ ኤርትራ እንሄዳለን ወደዚህ ወደ ጎንደር ወደ ታይሉ አይ ተው ጭራሽ ይሄ ካሁን በፊት ካየነው ተው እኔ እንዲህ ማለት ተው ይቅርባችሁ። እንደዚህ ነገር አይታሰብም። እናንተም አታረጉትም። እውነት ለመነጋገር አታረጉትም በፍጹም። አሁን ሰዎች እንደዚህ በዚህ ይመጣሉ። አታደርጉትም። ሊከተላችሁ የሚችል ነገር ታውቃላችሁ። ይሄ ምንም ሳይንሳዊ ትንታኔ ያስፈልገው ምን ሊሆን እንደሚቻል ይታወቃል። እና ብዙ እንትን አንበል በቃ ይሄን ያህል ከባድ ተዋጊዎች ሆነው ምናምን እንደዛ አይደለም። ግን ህዝብ ውስጥ ነው የመሸጉ። አይታችኋል። ህፃናት ጋር ውስጥ ነው የመሸጉ። ገበያ ውስጥ ነው የመሸጉ። ቤተክርስቲያን ውስጥ የመሸጉ። ሰራዊት ቤት ይዋጋል እንዴ? እኛ ባህላዊ ጦርነት ነው። ባህላዊ ጦርነት ያሉት እኮ ህዝብ መሀል ውስጥ ነው። ህዝብ ሲጨፍር ውስጥ ነው። ቤተ እምነት ውስጥ ነው። ህፃናት መካከል ውስጥ ነው። መስጊድ ውስጥ ነው። የቆሮ መስጊድ ውስጥ መሳሪያ ሲያስቀምጡበት በራያ ውስጥ አይታችኋል። መሳሪያ ቤተክርስቲያን ውስጥ ተገኝቷል። ጠመንጃ ይሄ የታየ ነው። ሰዎች ሽማግሌ ሲናገሩ አይታችኋል። ቀሳውስቶቹ መሳሪያ ምቶ ሲቀሩባቸው ቤተክርስቲያን ውስጥ ገበያ መካከል ውስጥ ነው። ሱቅ መካከል ውስጥ ነው። ህዝብ መካከል ህዝብ እንዴት ህዝብ ምሽግ አድርገህ ትሸነፋለህ? ህዝቡን አብረህ አደመሰው መቼም ህዝብ እኮ ነው ምሽጋቸው። የኢትዮጵያ መከላከያ ሰራዊት ምሽጉ ድንጋይ ላይ ነው፣ አሸዋ ላይ ነው። ህዝብ ውስጥ ምሽግ እኮ ማፈር ነው ያለባችሁ። ሚዲያ ስለተቋጠራችሁ ምናምን ይዝበት። ኧረ ከእንግዲህ ማኛም እናወራለን። ይወጣል። ምሽጋችሁ ህዝብ ነው። ህዝብ ማለት ህፃናቶች ናቸው የእናንተ ምሽግ። ሴቶች ናቸው ምሽጎቻችሁ። ገበሬዎች ናቸው ምሽጎቻችሁ። ቤተ እምነት ናቸው ምሽጎቻችሁ። ያ ምሽግ አድርጋችሁ ነው ሰራዊት ስትዋጉት ነበር። ሰራዊቱ ከህዝቡ ጋር እንግዲህ አይተላለቅ። እውነት እናወራለን። እውነት ነፃ ያወጣል። የትግራይ ህዝብ ነፃ የሚሆነው ህወሓትን አንቅሮ ሲጠፋ ብቻ ነው። ይሄ ዝም ብሎ እንደመንደባለን አሁን ምን ልትሉ ነው? ቆይ ሰራዊት ይውጣ፣ ሰራዊት ይውጣ ብለን አሁን ደግሞ እንዋጋለን ነው? አሁን ወደዚህ አቅጣጫ እንቀሳቀሰ ልትሉ እኮ የአማራ ጉዳይ አይደለም፣ የኦሮሞ ጉዳይ አይደለም። አሁን የሁሉም ኢትዮጵያዊ ጉዳይ ነው። ተውት፣ ሌላ ነገር። ይሄ ዓለም ያወግዛችኋል ምናምን አላችሁ እናንተ። ዓለም አወገዛችሁ፣ ዓለም አላወገዛችሁ ህወሓት እሱ ብዙ ቦታ አይሰጥም። ግን ከእንግዲህ በኋላ ግን ሰራዊቱ ከጀርባው የሚወጋው ሰራዊት የለም። ይሄ እውነት እኮ ነው። አሁን የኢትዮጵያ መከላከያ ሰራዊት ወደፊት ነው የሚዋጋው፣ ከጀርባው ምንም አይሰጋም። እዚህ ጋር ግን ቄስ ሆናችሁ ትመጣላችሁ። በአንድ በኩል ታስቀድሳለህ፣ በአንድ በኩል መስቀል ይዘህ፣ በአንድ በኩል ትተኩሳለህ። ይሄ ለአርባ ዓመት የተሰራ ለአርባ ዓመት ዲዛይን አድርጎ የተፈጠረ ትውልድ አለ። እውነት እስኪበራላችሁ ድረስ የጽሞና ጊዜ ተሰጥቷችኋል። ጽሞናችሁ ማየት ነው፣ ውስጣችሁ ማየት ነው። አሁን ይኸው አሁን እንግዲህ
ይሄው የውጭ ሀገር ሚዲያዎች ንብረት እየተዘረፈ ነው መድኃኒቶቹ ተዘርፈዋል ማለት አሁን ማን ዘረፈ? ቆይ አሁን ማን ነው የዘረፈው? ድሮስ እሺ አሁን ማን ዘረፈ ብላችሁ ልትጮሁ ነው? ምን ወሲዱ ሐራ ሐጅ ሰማ ለኹም እሺ ወጻ ሚዲያታት ከምን እንደ ሐክምና ተዘርፍ ብለውን ታይደኹም ተገይሩን ታይምለለው ሁማራይቱ ውል አነ ስጋተ ለኔ ጸጣ ትግራይ ሐጅ ምን ነው ለውም እሺ ስካቱም አደም ማደሩም ድረሸፋቱ እንግዲህ ሽፍታ ሀገር ሲያስተዳድር ቆሞ ማየት ነው። አዎ ሽፍታ ከመረጠ ሽፍታ ሲያስተዳድር ሽፍታ ደግሞ መግደል ነው መሰረቅ ነው መድፈር ነው ይሄ ሽፍታ ተግባር ነው። እንኳን ዛሬ ቆርና ሽፍታው የባሰ ሽፍታው ናችሁ መንግስት ሆናችሁ በትግራይ ክልል 50 ሴቶች በአንድ ሰው የተደፈረበት ክልል ነው። ይሄ ምን የታወቀ ሀቅ ነው እውነት ነው የምናወራው። ይሄ ብልጽግና መንግስት መደገፍ ያለ መደገፍ ያው ጉዳይ አይደለም። ይሄ ስለ እውነት ነው የምናገረው ምክንያቱም እውነት ነጻ ያወጣል። እግዚአብሔር ቃል እንደዛ ነው እውነት ስለ እውነት እናወራለን። ያው እግዚአብሔር መስክ እውነት ጌታ ስለአወቁ ጌታን አመሰግናለሁ። እሱም ባላግኖረ ወህልን ያሽጨ ይሄን ቀይ ባንዲራ ተሸክሜ እንደዚህ እንደዚህ ያልኩ ጮህ ነበር። እውነት ስለምናገር ሰው እንትናገራለሁ። በየትኛው ቦታ ላይ ሻቢያ ይውጣ በያው ግጃለሁ ሰራዊቱ ላይ አንዳንድ ነገር ሲፈጠር ያን በጉዛው ግጃለሁ። ግን ትልቁ ተጠያቂ ግን ለትግራይ መውደቅ ለትግራይ ህዝብ ሁሉ መከራ ችግር መነሻው ቀይ ባንዲራ ያለው ኢትዮጲያ የተባለ ድርጅት ነው። አዎ ይሄ ይሰመርበታል። በዚህ መስማት መቻል አለበት። በዚህ መስማማት መቻለን ደጋግሜ ብያለሁ። ይሄን ድምጽ የምትሰሙት የትግራይ ተወላጆች በውጭም ያላችሁ በአገር ቤትም ያላችሁ አሁን እከሌ ድርጅት ነኝ እከሌ ፓርቲ ነኝ አይደለም። አሁን ትግሉ ኢትዮጵያ ወይ ከአሞት ኢትዮጵያ ወይ ሞት እና ገንጣ ያስገንጣ እንገንጣለን ከሚል ጋር ነው ትግሉ። አሁን ቃስ ገንጣ ያለው ድሮ ኤክስላም በማስገንጠል ታወራ አሁን ገንጣ ነው ከገንጣይና ኢትዮጵያ ወይ ከአሞት ከሚሉ ጋር ሌላው ቆሞ ነው የሚያየው። አዎ ሌላው ቆሞ ነው የሚያየው። ሌላው ኢትዮጵያን ለሚቱ ድጋፍ ሊያደርግ ይችላል። በተረፈ ግን ከእንግዲህ ጨዋታው ኳሱ ትግራይ በምን ኢትዮጵያውያንና እንገነጣለን በሚሉ በወንብሮች መካከል ነው። ይሄ ነው ጨዋታው ከዚህ ውጪ የለም። ነግራችኋል ሀገር ብትሆን ከኢትዮጵያ ጋር ብትቀጥል ምን ብትል ትልቁ ነገር ትግራይ ሰላም ታገኘው ምን ብትሆን እንበላችሁ ምን ብትሆን ትግራይ ሰላም የምታገኘው ህወሓትን ውስጧን ተመልክታ ትግራይ ህወሓት የሚባል መቀርሳ አውጥታ ስጥ በዚህ ትድናለች። አንድን ማህበረሰብ ቆጣላት አድርጎ የሸፈተ እኮ ነው ህወሓት በዘፈናቸው በከበራቸው። አሁን እንኳ ከብጽር ነገር የተዋጉ እንኳን ደርግ ነው የሚረግሙት አይታችኋል። መክናሽ ጎቱ ደርግዶ ደርግ አሁን ደርግ እኮ 28 አመት እኮ ደርግ 30 አመት ደርግ እንኳን የለም ደርግ የሚባል እኮ ስርዓቱም የለም ምን የለም። ሰዎች እንደው በክብር ህይወታቸው ያለፈ በክብር የተቀበሩ እንደናንተ መሪዎች በየስሮች እየተንካሱ አሁን በክብር የተቀበሩ በክብር ያለፉ መንግስት አለ ማለት ነው ዝምባይ በሰላም ይኖራል በክብር ያለፉ ነው። ዛሬ ግን ደርግ ዛላችሁ እንኳን ነው ሲቆና ታላቅ የደርግ መሪዎች በደርግ ውስጥ ወታደር የነበሩ ሰዎች እንኳን እግዚአብሔር ይመስገን ብዙ ጓደኞቻችን በርግጥ ወድቀዋል ብዙ ወዳጆቻችን ህይወታቸው አልፏል በመከራ ውስጥ ህይወታቸው ይገፋል ያ ይገባኛል። ግን እናንተ ዛሬም ደርግ ነው የምትረግሙ ከደርግ ደግሞ ትንሽ አሻሻናችሁ ደግሞ አማራን ትረግማላችሁ። ግን እናንተ የመላ ኢትዮጵያን ጥላት ናችሁ። በዚህ አጋጣሚ ደግሜ የማሳልፈው ማለት ምንድነው መጨረሻ ላይ ኢትዮጵያ የምትሉ እኔ ሚዲያ አልጠራም ስም አልጠራም እንዲህ አልልም የሚያሳፍር ወራዶች አለ መንገ ደግመዋሉ መለስ ያለው ውርድን ውርደት ምለው ከጅንታው እኩል የኢትዮጵያ ሰራዊት ተሸንፋ ብላችሁ የምትወጡ ግን ማፈር አለባችሁ። ይሄ ጠላም ሰራዊ መቃወም አይደለም። ይሄ የኢትዮጵያን ሰራዊት ህይወቱና አጽሙት ምሽግ ውስጥ ህይወቱን ለሚገብረው ሰራዊት ንቀት ያላችሁ አሁን ነገ ደግሞ ኢትዮጵያ ታላችሁ አንዳንዶቻችሁ ኢትዮጵያ ሰንደቅ ዓላማ አድርጋችሁ ምናምን ስለ ኢትዮጵያ ታወራላችሁ ስለዚህ ሰራዊት ሽንፈት እንዴት ነው ለሽንፈት እንዴት ነው ጦርነት ነግራችኋለሁ አንዱ ሰላይ ድል ተደረጋለ ግን ይሄ ሁሉ መከዳት ይሄ ሁሉ ከነምሉ ትጥቁም አይደለም ይሄ ኮሚቴ ነግራችኋለሁ አይደለም ይሄ ታቅዶ ምን ብሎ ባንዴ ይሄ ሁሉ ሰራዊት ግማሽ ወደ ጎንደር ግማሽ ወደ አፋር እንደዚህ ከነምሉ አቁሙ ከነምሉ መከላከያው የወጣው ሰራዊት ከኤርትራ ኳስ ስንወጣ እኮ በዛ ባጭር ጊዜ ውስጥ እኮ አብዛኛው ሰራዊት ከነምሉ ትጥቁ ከነምሉ ታ ከነምሉ መልፉ እንግዲህ የነበራችሁ ኤርትራ ውስጥ ወታደሮች ጓደኞቻችን በህይወት አላችሁ እኔም ኤርትራ ወደ ሱዳን ከወጡት አንዱ ነበርኩኝ። ብዙ ሰራዊት ነው ከነሙሉ ትጥቁ ሱዳን ተሻገረው ለዛም በጦርነት መካከል እየተዋጋ እነዚህ ቆም ይያለ
ውጊያለም ትጥቃቸውን ታንኮቻቸውን መድፎቻቸውን ቢኤሞችን ሚሳይሎቻቸውን ጥርግርግርግ ላይ ዘነው ወጡ። ትልቁ እንዳም ተልኮ ያ ሰራዊት ተልኮን ፈጽሟል። ሰራዊቱ መሳሪያዎቹን አውቆ አጥቷል ከትግራይ መሬት ነው። ከእንግዲህ በኋላ ትግራይ አሁን መሳሪያ ኑሮት አንወታል መሳሪያ ኑሮት አንወታል ምንም ትሏል። ከእንግዲህ በኋላ ትግራይ ግን ማለቴ ህወሓት በፍጹም ያማራ ስጋትም አይደለችም። እዛ ድንበሮቹ አካባቢ አፋርም ስጋትም አይደለችም። አጣላ የኢትዮጵያ ስጋትም አይደለችም። ስጋት እንዳይሆን ተደርጎ ተቀጥቅጧል። ዛሬ መሪዎቹ ኢትዮጵያ ላይ ሲፎክሩ የነበሩ አብዛኛው መሪዎቹ በህይወት የሉ የሚሞቱ ሞቷል የሚታሰሩ ታስሯል እስር ቤት ነው ያሉት። ስለዚህ ትግራይ እንድትድን ራሷ ትመርከት። ትግራይ ችግር ላይ ቆማ ሌላ ለመጠቆም ትግራይ የምትድነው ህወሓት የሚባል ነቀርሳ ካልጣለች በስተቀር እንደ ሀገርም እንደ ኢትዮጵያ ምንም የሚባል ነገር ህልም ነው የሚሆነው። መጀመሪያ ትግራይ ራሷን ማየት አለባት። አሁን የጽሙና ጊዜ አለ። በዚህ በጽሙና ጊዜ ትግራይ ራሷን ማየት አለባት። በተረፈ ዛሬ አዲስ ሆናችሁ ወደዚህ ፔጅ ላይ የመጣችሁ ተከታተሉኝ። በፔጅ ላይ ተላይ ጽሁፍ ጽፋለሁ። ወደ ዩቲዩብ የመጣችሁ ደግሞ ሰብስክራይብ እያደረጋችሁ ወደ ሻምበል ዘብሔረ ኢትዮጵያ ትግሉ ይቀጥላል። ኢትዮጵያዊነት ይለመልማል። ስለ ኢትዮጵያዊነት እናወራለን። ስለ አብሮነት እንሰብካለን። ተስፋ ይቆረጣችሁ ተስፋችሁን አለምልሙ። ተስፋ አይቆረጥም በኢትዮጵያዊነት ጉዳይ። እውነት ነው ኢትዮጵያውያኖች ልታዝኑ ልትበሳጩ ልትናደዱ ትችላላችሁ፣ ግን አትዘኑ። ዛሬም ያ መሬት ዛሬም ትግራይ ውስጥ ያሉ ልጆች ዛሬም ትግራይ ውስጥ በኢትዮጵያዊነታቸው የማይደራደሩ ኢትዮጵያ ወይ ከሞት ኢትዮጵያ ወይ ሞት የሚሉ ኢትዮጵያውያኖች አሉና በባንዳዎችና በወንበዴዎች ተስፋ አትቆረጥላችኋለሁ። በማይለዋወጥ አቋም ዘላለም በሚጸና ኢትዮጵያዊነት ዘላለም ጸንቶ ይኖራል። ስላዳመጣችሁኝ አመሰግናለሁ። እንዲህ ብቅ እያልኩ አጫውታችኋለሁ። መልካም ጊዜ። ኢትዮጵያዊነት ይለምልም።